يه مصاتو اواج نغار يا غلغلوص وقتاوينا لتاوي وغوچن بماقرب تنتاني يمنصطبت يتلايو غدوچنم بمغابز يمنناقربت مدرك نو ازغاج يلقال اسرات سلام ለናንተ ይሁን አድማጮቻችን ይልቃል አስራት ነኝ በመላው ዓለም ያላችሁ የመጻፍ አዋጅ ነጋሪ አገልግሎት ተከታታዮቻችን አዲስ የጀመርነው ሰመናዊ አሁናዊና ወቅታዊ ክስተቶችን በመጻፍ ቅዱስ ይታ የምንቃኝበትና ዳሰሳም እናደርግበት ሰዓት ነው ይህንን ፕሮግራም ስለምትከታተሉና በተጨማሪም ላልሰሙት ወገኖቻችን ሼር እንደምታደርጉ ተስፋ እናደርጋለን ለዛሬ ረሰ ጉዳይ ይዘን የቀረብነው ጉዳይ ቢኖር ሰሞነኛና ወቅታዊ የሆኑትን ጉዳዮች እንቃኛለን በተጨማሪም ደግሞ ዓለማችን እንዴት እየሆነች ነው የሚለውንም በዛው እግረ መንገዳችንንም ያያየን ከመጻፍ ቅዱስ አንጻር ምን ይመስላል የሚለውን ለማየት እንግዲህ እኔና ፓስተር ዓለማየው ያለን ሰላም ላንተ ይሁን ፓስተር ሰላም ነው ይልቃል እንዴት ነው ሳምንቱ እንዴት ነበር ሳምንቱ እንግዲህ በጣም የሚገራርሙ ነገሮች የተከሰቱበት ሳምንት ነበር እንግዲህ እኔም አንተም የዓለምም ሚዲያዎች በርካታ የሆኑ ክስተቶችን እየዳሰሱ ይገኛሉ እኛ ደግሞ ያው እንግዲህ መዳሰስ ብቻ ሳይሆን ከመጻፍ ቅዱስ አንጻር ምን ይመስላል የሚለውን እንግዲህ ለታዳሚዎቻችን ምናስቀኝበት ሰዓት ላይ ነን ያለነው መልካም ወንድም ይልቃል እንግዲህ እዚህ ባሳለፍነው ሳምንት በማለም ሰበር ገብተን ነበርና በአለማችን ላይ ታላላቅ ክስተቶች አስደንጋጭ የሆኑ ነገሮች ተከስተዋል እንግዲህ እነዚህ ነገሮች መጽሐፍ ቅዱስ ሲናገር በሉቃስ ወንጌል 21 ላይ ታዲያ እንደው ከ2010 ወደዚህ ማለት ከዛሬ 14 ዓመት በፊት እንደው የተከሰቱት እናስተነ ከዛ ወዲህ እንዴት እየጨመሩ እንደመጡ ብናይ እነዚህ የክርስቶስ ኢየሱስ መጻት እንዴት በደጅ እንደሆነና እንዴት እንደቀረበ ልንረዳ እንችላለን ብዬ አስባለሁ እንግዲህ በ2010 ስንመለከት በአይስላንድ አንተም ታስተውሳለህ ታላቅ የእሳት ጎመራ ፍንዳታ ተከስቶ በናኙ በአውሮፓ ምድር ተዛውሮ በተለያዩ ሀገሮች የአውሮፕላን በረራዎች የተለያዩ ነገሮችን አስተጓጉሎ እንደነበር እናውቃለን ከዛ በኋላ በሃይቲ ታላቅ የመሬት መንቀጥቀጥና አንን ከተማ ሙሉ ለሙሉ የማጥፋት ያህል እንደነበረ ማየት እንችላለን ከዛም በኋላ በቻይና በሜክሲኮ በቺሊ እንዲሁም በተለያየ ቦታዎች ነው ይሄው ተቃቅን ተቃቅን በየጊዜው የሚከሰተውን ሳናነሳ ማለት ነው ትልልቅ በዚሁ አመት እንደውም በዚሁ በ2010 እንኳን በእነዚህ ሀገሮች ትልልቅ የመሬት መናወጥና ትልቅ ክራይሲስ የሰው ሞት የንብረት ውድመት አስከትሏል ጦርነት ብቻ አይደለም ባለፈው ይሄንን አንስተናል ጦርነት ህዝብ በህዝብ ላይ እንዴት እንደሚነሳ አንስተናል እነዚህ ምልክቶች ደግሞ ምንድነው የሆኑት አሁን እየጨመሩ ነው የመጣውና በቀደም እንግዲህ በሰበር እንዳስተላለፍ ነው በፍሎሪዳ በጣም አስደንጋጭ እስካሁን እንኳን የጥፋቱ መጠን ምን ያህል እንደሆነ ያልታወቀ ይበወቀ መኪኖችን ተሸክሞ እንዴት አየር ላይ ይጥል እንደነበረ ወደዛ እናልፋለን ምናልባት ጥሩ ነጥብ ስላነሳ ከዚህ ከ10 አመት ወዲህ እየተከሰቱ ያሉ ታላላቅ ምንድነው ይሄ ተፈጥሮ አደጋ ክስተቶች እየተከናወኑ ነው ያሉት እንዴ ላብነትም ያህል አሁን በቅርቡ አንተ ቀድም እንዳልከው በ2024 ንፈረንጆቹ አቆጣጣሪ የቱርኩን መሬት መንቀጥቀጥ ማስታወስ ተገቢ ነው ብዬ አስባለሁ ወደ 30 ሺህ ሰው ቅርጥፍ አርጎ የበላበትና
مسارات سلامات وچن اندال لبرا ياد الرقو يقرب قزي تزتانونا اندقنا دمو ماستاوسو بزي هواي متبال امريكا بچنيا دسيت لاي مولو كتموان بسدد سات يودمتشو بسدد سات اندالنو يودمونا هي راسو يسدد سات زابتشا سايهون بكندا باستراليا امريكان كاليفورنيا بتالي كاليفورنيا بيجزيو نو هنا دات بفيت اوريو يميكست بات وقت نو وقت اندو هنا سويت ترتاو مصحف قدس مرمرو فيتاچون ود اغزابير او ينيا تلقوا علاما ما ساوق ما سغنزبنا سويت فيتاچون ود اغزابير اندي مدلسونا زمنون اندي ياوقو نو زمنون اندي ياوقو نو انا اندي ردو لمادرك سدونا انزي نغروش تكستوال انزي نغروش بتا هيدلم ولتنيا لانا سايفلكوت نغر عل بعالم لاي تلق يا اير نبرت مزابات عل አሁን ቀደም ያነሳው አንተ የሳሰደዱ ከዚህ የአየር ንብረት መዛባት ጋር ስንመለከት በአለም ላይ ከፍተኛ ሙቀት የመጨመር ሁኔታ አለ። እንግዲህ ባለፉት አመታት በሙቀት ምክንያት በጣም ብዙ ሰዎች ሞተዋል። በዚህ በሰሜን ዋልታ ስናይ ግግር በረዶች ምን ይሆኑ ነው እየቀለጡ ነው። ያ ወዴት ይወስዳል? ታን? ይሄ የአየር ንብረት መዛባት ዓለም መፍቴ ያጣችለት ነው። እንደውም አንድ ስምምነት መንግስታት ተስማምተው ኢኩዌቲቭ ስምምነት የሚባለው ያ ስምምነት እስከ 2012 ድረስ የካርቦን ልቀታቸውን መጠን አስቀምጠዋል። በዛ መጠን ሊቀንሱ ነው ግን ማናቸውም አልተገበሩት። እየጨመረ ነው የመጣው። ምንድነው እነዚህ ምልክቶች አሉ አላችሁ? እነዚህ ምልክቶች አሁን እየሆኑ ነው ወይስ እየሆኑ አይደለም ብንል በጋድ በግልጽ እየሆኑ እየታዩ የመጡ ነገሮች ናቸው? አው እንትኑ እኮ በጣም እየጨመረ ነው የመጣው። የራሱ መረጃዎች ራሳቸው የሚያመለክቱት አሁን ለምሳሌ ሰሞኑን የሰማውትና ያየሁት ናሳ ያወጣው ሪፖርት አለ በቅርቡ መዝራችን አንድ ጨረቃናት ብቻ ብላችሁ አጠብቁ ሌላ ተጨባሪ ጨረቃ በቅርቡ ተከሰታለች የሚል በጣም አስደባሚ ያስገራሚ ምልክት አይተናል። ልክ ነው። በተጨማሪ እንደው ልጨምርልህና አንተም አስተያየትን እንሰጣለን። ሰሞኑን ቤተልሔም ላይ አንድ ኮከብ ታየ ተብሎ ሳይንቲስቶች ያወጡት ተንተን ተከትሎ አይሁድ ሊቃውንቶች ከፍተኛ ደስታ ላይ ነው ያሉት። በቃ መሲሁ ሊገለጥ ነው የሚል ነገር ሽፋን ሰጥቶት ይሄንንም አይቻለው። እስኪ ምን አይነት አስተያየት አለ? አዎ ስለዚህ ነገር ደግሞ እንደው ከእግዚአብሔር ቃል እንነሳ። ምክንያቱም እንግዲህ ታላቅ ምድር መናወጥ በልዩ ልዩ ስፍራ ቸነፈር በረሃብ ይሆናል የሚያስፈሩ ነገሮች ከሰማይ ታላላቅ ምልክቶች ይሆናሉ ይላል። ቤት በሰማይ ታላላቅ ምልክቶች ይሆናል። እንደው ማይተ ከሆነ ካናዳ ውስጥ ደመና ለክትሪት እንደሚሰራ እንደውም አንዳንዶች የሰማይ አውሎ ነፋስ ይሉታል የሰማይ መንቀጥቀጥ ብለውትም ዘግበውታልና ምንድነው ያልተለመደ ነገር የደመና ጥቅልል እየተጠቀለለ ሰዎች ነው ፎቶ ሲያነሱት ሁሉ ይታይ ነበር። ኢቭን ራሱ ድምጽም ያልተለመደ ድምጽ የመለከት ድምጽ የሚመስል ይስማል ይያሉ። እና ምንድነው ስንል በሰማይ ላይ ታላላቅ ምልክቶች ይሆናሉ። ገብቷል? አሁን ምድር ላይ ብቻ አይደለም ምልክቱ የሚታየው ጦርነት ብቻ አይደለም ሌላውን ሁለተኛውን መጣበታለን እንትን ጎርፍ ብቻ አይደለም የመሬት መንቀጥቀጥ ብቻ አይደለም ሱናሚ ብቻ አይደለም በሰማይ ምልክቶች ይታያሉ ይላል። እንግዲህ በተለያየ ጊዜ በሰማይ ላይ በተለያየ ጊዜ የተለያየ ምልክቶችን አይተናል። የፀሐይ ግርዶሽ አይተናል። የጨረቃው ደም መለወጥ አይተናል። ገብቷል? የኳኩብቶች የተለያየ ምልክት ማሳየት አይተናል። ተወርውሮ መምጣት አይተናል። እንደገና ደግሞ ቅድም አንተም እንዳነሳው ሰሞኑ በኢየሩሳሌም ዙሪያ መነጋገሪያ የሆነው ነገር የዳዊት ኮከብ ብለው እነሱ የሚጠሩት ያንን የሚመስል ኮከብ በሰማይ ላይ ተመልክቷል። ምልክቶች ናቸው እነዚህ።
نزي ملكتوش ناتشو برغت ايهود مسيح ولد على بلوه ميطبقوت تولد بلوه ادله ميطبق انت تولدوا موتو تنستو هيدوال تملسو يمطال بلوه ايطبقو منسو منالبات يعنين ملكت سياو مسيح يولد نو بلوه ويم دغمو ليجلط نو بلوه ايطبقو نو يالوت غنا ميجلط اندهونه واغا كفلو ني هيدا موتو موتنا شنفو تنستو ني هيدا አያቁ ምክንያቱም ባይሁድ መጽሐፍ ሲነግረን ድንዛዜ ይሆናል ብሎ ስለሚል ማለት ነው። ስለዚህ እነዚህ ምልክቶች የሚጠበቁ የተለመዱ ሊሆኑ ያሉ ምልክቶች ናቸው። እንደውም መቼም ማቋረጥ አይሆንብኝና እንግዲህ አንዳንድ ተመልካቾችም ለምን ጣልቃ ተገባለ የሚል ነገር ያነሳሉና ጣልቃ ሳይሆን ይሄ የተጫወተን ያዋዛን ለሰው መረጃን መንሰጥበት ወይ ደግሞ እንደዚህ ጥያቄና መልስ ብቻ አይደለምና ለዚህ ነው እኔ በመሃል እንበገባውና ተመልካቾቻችን ይሄን እንድትረዱልን እንፈልጋለን። እንዴ ላስታውስ ፈልጌ ነው በመሃል የገባሁት አንድ ትንቢታው የሚመስል እንተናለና በሱ መሰረት ነው አሁን ይሄ ክስተት ተከስቷልና ብለው እንትን ቢሉት በተለይ በዘሁልቁ 24 ምዕራፍ 24 17 ላይ እንዲላል አይዋለው አሁን ግን አይደለም መለከተዋለው በቅርብ ግን አይደለም ከያቆብ ኮከብ ይወጣል ከእስራኤልም በትር ይነሳል የሞአብንም ማዘኖች ይመታል የሚለውን እሱን ይዘው ነው በተለይ የአይሁድ ስኮላሮች ወይ ደግሞ ሊቃውንቶች በሱ ላይ ተመርኩዘው በቃ መሲሁ በጣም በቅርብ ሊገለጥ ይችላል የሚለው ለልክ ጌታ ኢየሱስ የዛሬ 2000 ዓመት ሰባ ሰገሎች ኮከብም ተመርጡ አይተው ተመርተው መጥተው አይደል የሰገዱልን ያንን ኢሚቴሽን ወይ ደግሞ ያንን ነገር በማንጸባረቅ በቃ መሲሁ ሊገለጥ ነው የሚል ሐሳብ ይዞ ስለመጡ ነው እንደው እንድታብራራልን አዎ ይሄ ትንቢት ተፈጽሟል አይሁዶች ግን ገና ይጠብቁታል ለምን አይሁዶች አዲስ ኪዳንን አይቀበሉ? እነን እኔ ማንተም እናውቃለን። ቷል በዚህ ትንቢት መሰረት እነሱ ገና እየተጠበቁ ነው ያሉት። ግን ኢየሱስ ክርስቶስ መጥቶ ከሄደ 2000 ዓመት አልፏል። መጥቶ ከሄደ 2000 ዓመት አሁን እኛ በክርስቶስ ኢየሱስ አምነን የዳን የእግዚአብሔር ልጆች ቅዱሳን የሱን ዳግም ምጽአት ነው የምንጠብቀው። እነሱ ደግሞ ገና መወለዱን ነው የሚጠብቁት። ለዚህ እኮ ነው አሰተኛው ክርስቶስ በኢየሩሳሌም ባለችው ቤተ መቅደስ ተገልጦ እርኩሰት በመቅደስ ውስጥ ሲሆን ከአይሁድ ድንዛዜ ይነሳና አይሁድ በሙሉ ኢየሱስ ክርስቶስ መጥቶ እንደሄደ እንግዲህ ድንዛዜ ሲነሳ አይናቸው ይከፈታል መጥቶ እንደሄደ ይረዱና ያን ጊዜ ነው እኮ የአርማጌዶን ጦርነት ሚነሳውና ይሄ ሐሰተኛው መሲህ ዓለምን ሁሉ አስተባብሮ ኢየሩሳሌምን ምናረግ ይፈልጋታል አይሁድን ሊያጠፋ ይፈልጋል ስለዚህ ሊያጠፋቸው ስለሚፈልግ እነሱ ደግሞ ሽሽት ያኔ በበረሃ ወደ በረሃ ይሆናል ምናምን ያን ጊዜ ነው 144 ሺዎቹ ታርደው ተሰውተው ይሄዳሉ ተብሎ የሚታሰበው ግዴታ ነው ማለት ነው ሽሽታቸው በሰንበት እንደዚህ ለዚህ ምንድነው እሱ ላይ ስኮላሮች የተለያየ አመለካከት የተለያየ ቪው አለው እኛ እዛ ውስጥ አንገባም ነገር ግን ጌታ ራሱ ከተናገረው አንጻር እኛ ክርስቲያኖች በዚህ ጊዜ በዚህ ሰዓት በዚህ ደቂቃ በዚህ ሁኔታ ውስጥ ምን ማድረግ አለብን የሚለው የሚለውን ነገር ነው ማየት ያለበት ወደዛ ከመምጣታችን በፊት እንግዲህ እነዚህ ምልክቶች አሁን ምን የሆኑ ነው እየታዩ ነው ተመልከት እየታዩ ነው ምን እየሰጠን ነው እግዚአብሔር ሳይን እየሰጠን ነው ምን ልመጣ ነው ያለን ነው አዎ እሱን ልመጣ ነው ያለን ነው በኋላ ላይ ምናጠቃልለው ይሆናል አዎ ከዛ በፊት አሁን ደግሞ እስኪ ሰሞኑን ስለተከሰተው አሁን እኔ እናንተም በሰበር እንድንገባ ያስገደደን ክስተት አለና እሱን ካልን በኋላ ወደሚቀጥለው
ፕሮግራም እንሸጋገራለን። ተመልካቾቻችን እየተከታተላችሁ ያላችሁት ምጽአቱ አዋጅ ነጋሪ አዲስ የጀመረው አሁናዊ ወቅታዊና ትንቢታዊ ክስተቶችን ከመጽሐፍ ቅዱስ አንጻር ምን ይመስላል የሚለውን ዳሰሳ ያደረገን እንገኛለን። አጠገቤ ፓስተር አለማየሁ ነሙ አለ። እግዚአብሔር አብስቶ ይባርክ። እስኪ ያለፈውን ሳምንት እና አሁንም የዓለምን ሚዲያዎች ጆሮ ቆንጠጦ ያዘ ትልቅ ክስተት አሜሪካ ላይ ተከስቷል። እናንተም በሰበር ገብተንበታል። እስኪ በዛ ዙሪያ ላይ ያንተን መልከታት ብታሳየን። እንግዲህ ሊወር ያለው ነው የሆነው ለምን ሆነ የሚለው ባለፈውም ተናግሬያለሁ። የሆነበት ምክንያት በተለይ በዓለም ላይ ወደፊት እናነሳዋለን በስፋት ብዬ ስላሰብኩት ነው። በተለይ በዚህ በአሜሪካ አካባቢ ያለው እርኩሰት በጣም እየጨመረ ያለበት እና በመንግስት ሳይቀር በፖለቲከኞች ሳይቀር አንዳንድ አስደንጋጭ ህጎች፣ የእግዚአብሔርን የተፈጥሮ ስርዓት የሚጥሱ ህጎች፣ ወንድ ከወንድ ጋር፣ ሴት ከሴት ጋር የመጋባት፣ ጾታን የመቀየር ኢሞራላዊ የሆነ ነገር በዛ ምድር ላይ እየተከሰተ ነው ያለው። እንግዲህ በዛ ምድር ላይ ይሄ በሚከሰትበት ሰዓት እንግዲህ የእግዚአብሔር ሰዎች በዛ ምድር ላይ እንዳሉን እኔም አንተም እናውቃለን። ቢናገሩም ቢጮሁም ሊሰሙ አልቻሉም። ታውቃለህ፣ ብዙ ተቃውሞ ድምፆች ነበሩ። ያሉት ገዢዎቹ መሪዎቹ ሊሰሟቸው አልቻሉ። እንዲሁም ደግሞ እግዚአብሔር በሰባኪዎች ተነስቶ በእግዚአብሔር ቃል ብዙ ሰዎች በዛ ምድር ላይ ወንጌልን በመናገር ኃጢአት እንደሆነ ከእግዚአብሔር ጋር እግዚአብሔር መዳፈር እንደሆነ ብዙ ሰዎች እንደተናገሩ እኔም አንተም የምናውቀው ጉዳይ ነው። ስለዚህ እግዚአብሔር ደግሞ ሁልጊዜ አንተ ተናግረህ እኔ ተናግሬ ሰንበዲ ተናግሮ ቤተ ክርስቲያን ተናግራ ቅዱሳን ተናግረው ሰዎች በማይሰሙበት ሰዓት ደግሞ እሱ የሚያናግርበት መንገድ አለ። አንዱ በዚህ መንገድ እግዚአብሔር ያናግራል፣ በተፈጥሮ ያናግራል። እነዚህ ምልክቶች ወይም ደግሞ አሁን የተከሰተው ነገር ድንገታዊ ወይም ደግሞ ቅስፈታዊ ለእኛ ነው። ከእግዚአብሔር ኪንግደም አንጻር ስናየው ግን፣ ከዚህ ከትንቢቱ ቃል መፈጸም አንጻር ስናየው ግን፣ ከዓለም ፍጻሜ አንጻር ስናየው ግን ድንገታዊ አይደለም። በእርግጥ እኛም እግዚአብሔርም ማንም በሰው መሞት አይደሰትም። ነገር ግን እነዚህ ነገሮች ደግሞ ሊከሰቱ ግድ ናቸው። የእግዚአብሔር ቃል ሊፈጸሙ ግድ ናቸው። እግዚአብሔር ምናልባት እነዚህ ነገሮች ብዙ ሰዎችን ወደ ንስሐ ያመጣሉ፣ ይመልሳሉ ብዬ አስባለሁ። ምክንያቱም ያስከተለው ዳሜጅ ቀላል አይደለም። ሌላው ሰዎች ውስጥ ጥያቄ ያጭራል። ለምን ሆነ? እንዴት ተከሰተ? ምንድን ነው የሚለውን ነገር ሳይንቲስቶች ሊመልሱላቸው አይችሉም። መንግስት ሊመልስላቸው አይችልም። ልመልስም ቢል አይችልም። ተፈጥሮ ባለፈውም እንዳልኩት በሰበር እንደተነጋገርነው ተፈጥሮ በእነሱ እጅ አይደለም ያለው። በእኔና በአንተ እጅ ልብሳችን ሊኖር ይችላል፣ ብር ሊኖር ይችላል፣ የሆነ የገዛነው መኪና ሊኖር ይችላል፣ የሆነ ቤታችን ሊኖር ይችላል በእኔና በአንተ እጅ። ዓለማት ግን የሚታዘዙት በእግዚአብሔር ነው። ዓለምና ሞላው የኔ ነው ብሏል። እንደውም ይህን ስትል መዝሙር ላይ አንድ ጥቅስ ትዝ አለኝ። መዝሙረ ዳዊት ላይ እንደዚህ ይላል፣ ላንብበው። እንደው መዝሙር 24 ላይ ከቁጥር 1 ጀምሮ ላንብበው። ምድርና ሞላው ለእግዚአብሔር ናት፣ ዓለምም በእርሱ የሚኖሩ ሁሉ። እርሱ ባህሮች መስርቷልና
በፈሳሾችንም አጽንቷልና ወደ እግዚአብሔር ተራራ ማን ይወጣል? በቅድስና ስፍራውስ ማን ይቆማል? እጁ የነጻ ልቡ ንጹህ ሆነ ነፍሱ ለከንቱ ያላነጻ ለባልንጀራውና በሽንገላ ያለማለያለ ይቀጥላል። ምድር ይማልች ጀስት መንግስት መሬት ካርታ ሰፍሮ ስለሚሰጥ የመንግስት አይደለች ገብቷል። ግዛት ስላለ ምድራዊ አገዛዞች ስላሉ ምድራዊ መንግስታት ነገስታት ስላሉ ምድሪቱ የነሱ ነች ማለት አይደለም። ይሄ ቃል እንደሚነግረን ምድርና ሞላው የእግዚአብሔር ናት። ዓለምን በእርሷ የሚኖሩ ሁሉ እኛም እርሱ ነን። አሁን አንድ ጊዜ ምን እንሆናል? ንብረቱ የኔ ነው እንላለን አይደል? ዓለም ላይ ግጭት ጦርነት ምናነሳ የሚነሳባቸው ነገር የኔ ነው ያንተ አይደለም፣ የኔ ነው እኔ ነኝ የበላይ አንተ ነህ የበላይ አንተ የበላይ አይደለም። እነዚህ ነገሮች ናቸው ግን የኛ አይደሉም። አየህ ሰይጣን ሰዎችን ምን ያህል እንዳሳወረ። በምድር የምንኖርበት ዘመን የኮንትራት ዘመን ነው። ኮንትራቱን ሲጨርስ ትናንት የኛ አባቶቻችን እንደሄዱት እንዳለፉት ያልፋሉ። ስለዚህ እኮ ነው እኛ ሰዎች ክርስቶስን ሳያውቁ ከክርስቶስ ጋር ሳይገናኙ የተገለጠውን የመዳን መንገድ ሳይመለከቱ እንዳያልፉ በዚህ በሚዲያም ጭምር በአገልግሎታችንም ጭምር ርብርብ የምናደርገው። ይሄ ክስተት ጉዳት አድርሷል? አዎ አድርሷል። ምልክት ነው ግን ማስጠንቀቂያ ነው። መልካም። አዎ በጣም ጥሩ ነጥብ ነው ያነሳሁ። ታዲያ እንግዲህ የመጨረሻ ጥያቄ የምናደርገው ይህ ሁሉ ክስተት ተከናወነ እንደው ዝም ብለን እንደ አንድ መረጃ ተቀብለን ነጋጠባ መኖር ነው ያለብን ወይስ ተግባራዊ ማድረግ የሚገባን ነገር ይኖራል? በተጨማሪ ይህንን የሰማን የአብያተ ክርስቲያናት መሪዎች ሊሆኑ ይችላሉ፣ ህዝበ ክርስቲያኑ ሊሆን ይችላል፣ ያላመነው ማህበረሰብ ሊሆን ይችላል። እና ምን ይደረግ? ይህን ሁሉ ሰማን። ቅድምም አንተ አንስተዋል፣ እግዚአብሔር በተፈጥሮ እያናገረን ነው። ስለዚህ ከኛ ምላሽ ይጠበቃልና እስኪ በዚህ አቅጣጫ ላይ ምን ትለናለህ? ከዛ ፊት አንድ ነገር ልናገር። ሌላ ጊዜ የምናየው ቢሆንም እነዚህ ክስተቶች በዓለም ላይ ደግሞ ሌላ የሚያመጡት ተጽዕኖ አላቸው። ለምሳሌ ባለፈው ጦርነቱን አይተናል አይደለ? መንግስት በመንግስት ላይ በህዝብ ላይ የሚለውን ተመልክተነዋል። እና እንደገና ደግሞ ይሄ ተፈጥሮ በሰማይ ላይ ያሉ ምልክቶች ምናምን የሚያስከትለው አንድ ሌላ ክስተት አለ። ትንሽ ጨረፍ አድርገን አንተ ወዳልከኝ ጥያቄ እገባለሁ። እነዚህ ክስተቶች በዓለም ላይ የኢኮኖሚ ውድቀትን ያስከትላሉ፣ የኢኮኖሚ ክራይሲስን ያስከትላሉ። መጽሐፍ ላይ ሲል ረሃብ፣ ቸነፈር የለም የምግብ አቅርቦት ችግርን ዋስትናን ያስተጓጉላሉ። ይሄ ደግሞ የሚያስጨንቅ ዘመን ይመጣል ያለው ጢሞቴዎስ ላይ የተናገረውን ነገር እንድናስተውል እንድናስብ ያደርገናል። ለምሳሌ አሁን በዓለም ላይ ስናይ የሰው የመግዛት አቅም ምን እየሆነ ነው የሄደው? እየተዳከመ ነው የሄደው። ትመለከት እንደሆነ እየተዳከመ ነው የሄደው። ምናልባት ትልልቆቹ በኢኮኖሚ አደጉ ዳበሩ የሚባሉ አገሮች ሳይቀሩ ይህ ክራይሲስ እየነካቸው ነው። ነገር ግን ለረዥም ጊዜ የዘረጉት የሲስተም ስላለና የዳበረ ኢኮኖሚ ስላላቸው እነሱ ሊቋቋሙት ይችላሉ። እንደኛ ሀገር ስንመጣ ደግሞ እንደ ታዳጊ ሀገር እንደ አፍሪካ ሀገሮች ታዳጊ ሀገሮች በዓለም ሁሉ ላይ ያሉ ታዳጊ ሀገሮች ግን ይህንን የኢኮኖሚ ጫና መቋቋም አይችሉም። ምክንያቱም ጦርነት ክራይሲስ ነው የሚያመጣው። በሀገራችንም አይተነዋል፣ ኢኮኖሚ ክራይሲስ ነው የሚያመጣው።
እንደዚህ አይነት የምድር መናወጦች ጎርፎች ሱናሚዎች የአየር ንብረት መዛባት የኢኮኖሚ ቀውስ ነው የሚያመጣው። ስለዚህ ነው ጳውሎስ ለጢሞቴዎስ ሲጽፍለት ጢሞቴዎስ ምዕራፍ 3 ላይ አንዷን ቁጥር ብቻ ላምብባት። ነገር ግን በመጨረሻው ቀን is the last day ነው የሚለው። last የመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። እንደው አንድ ነገር እንበል እስቲ ጢሞቴዎስ የመጨረሻው መጀመሪያ ላይ ነበር እንበል እ እኛ ግን የመጨረሻው መጨረሻ ላይ ነን ያለን። ተመለከት፣ ደስ የሚያሰኝ እንጆይ የምታደርጉበት ፍሳሐ ያለው ዘመን ይመጣል አይደለም ይላል። ግን በዚህ ውስጥ ሰዎች በክርስቶስ ኢየሱስ ሐሴት እያደረጉ እየተደሰቱ ተብቷል። ለምን? ከፊት ለፊታቸው የሚጠብቃቸው አክሊል ስለሆነ፣ ረፍት ስለሆነ፣ ለዘላለም የሆነው ረፍት ስለሆነ ልንኖር እንችላለን። ምድር ግን በጭንቅ ነው የምትኖረው። ይህንን ካነሳ ዘንድ ትዝ ስላለኝ ነው እና መነሳት አለበት ብዬ ስላመንኩ ነው። ልክ በዚህ ዘመን እንዳለው ይሄ ራብ ቸነፈር እንደታየ ሁሉ መጽሐፍ ቅዱስ ላይ ነገስት ላይ አስከፊ ረሃብ የተከሰተበት ወቅት ነበረና ምናልባት ለትምህርታችን እንዲሆን እዛ በዛ ወቅት ላይ ትልቅ እግዚአብሔር ሰው ነበር ኤልሳ። አዎ፣ የእግዚአብሔር ሰው ያለ እንግዲህ እግዚአብሔር በህልውና አብሮት ያለ ሰው ያለ እንዴት ረሃብ ሊከሰት ቻለ? ከሰው ምንድነው ከእግዚአብሔር መራቅ በአመጽ ውስጥ ከመሆን አንጻር የተከሰተ ነው ብዬ አስባለሁ። ያው እንግዲህ በወቅቱ የጎረቤት አማልክትን የሚያመልኩበትም ጊዜ እንደነበረም ይታወቃል። ስለዚህ ቅድም ያው እግዚአብሔር ያነጋግራል አይደል ያልኩ በተለያየ አካሄድ እና እንዴት በዛን ሰዓት ያው የርግብ ኩስ የሚበላበት መጽሐፍ ቅዱስ ነው እንደዚህ የሚለው ምን ያህል አስከፊነቱን ሲገልጽ እናት ልጇን ቀቅላ የምትበላበት ዘመን ነው እና እንዴት በዛን ሰዓት ሊከሰት ቻለ? ሁለተኛ እግዚአብሔር እንዴት ዘንበላለ ለዚህ ዘመን ላለነው በኢኮኖሚና በእንትን ምሬት ውስጥ ለገባንና ጭንቀት ውስጥ ላለን ማህበረሰብ ይጠቅማል ብዬ ስላሰብኩ ነው። እስኪ በዚህ ላይ ተጨማሪ ሀሳብ ብትሰጠን። እንግዲህ አሁን አንተ የጠቀስከው ክፍል በሰምራ ታላቅ ረሃብ እንደነበረ መጽሐፍ ቅዱስ ይናገራል። ሰውን ራሱ ልጁን እስኪበላ ድረስ የነበረ ክስተት እንደነበረ እናውቃለን። እንግዲህ ያ ንጉስ፣ የሚገርም ያ ንጉስ ጨካኝ ንጉስ ነው፣ ክፉ ንጉስ ነው። መጽሐፍ ቅዱስ እንደዛ ነው የሚለው፣ ክፉ ንጉስ እንደሆነ፣ ጨካኝ ንጉስ እንደሆነ ይናገራል። ግን የሆነ ነገር ላንብብልህ እዛ ጋ ምዕራፍ 6 26 ጀምሮ ላንብብልህ። የኢየሩሳሌም ንጉስ በቅጥሩ ላይ በተመላለሰ ጊዜ አንዲት ሴት ጌታዬ ንጉስ ሆይ እርዳኝ ብላ ወደ እርሱ ጮኸች። እርሱም እግዚአብሔር ያረዳሽ፣ እኔ እንዴት እረዳሽ አለው? ከአውድማው ወይስ ከመጥመቂያው ነው አለ። ንጉሱም ምን ሆነሻል አላት። እርሷም ይህችን ሴት ዛሬ እንድንበላ ልጅሽን አምጪ፣ ነገም ልጄን እንበላለን አለች። ልጄንም ቀቅለን በላ ነው። በማግስቱም እንድንበላ ልጅሽን አምጪ አልኳት። ልጇንም ሸሸገች ብላ መለሰችለት። ንጉሱም የሴቲቱን ቃል ሰምቶ ልብሱን ቀደደ፣ በቅጥሩም ይመላለስ ነበረ። ሕዝብም በስተው ውስጥ በስጋው ላይ ለብሶት የነበረውን ማቅ አዩ፣
ንጉሱም የዮሳፍጥ ልጅ ኤልሳ ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር ይህንን ያድርግብኝ ይህንንም ይጨምርብኝ አለ ይላል። ጨካይ ንጉስ ነው፣ ክፉ ንጉስ ነው። ግን እዚህ ጋር ልቡ ተሰበረ፣ ራራ። እዚህ ጋር እኔ ይህን ክፍል ስመለከት በጣም የሚገርመኝ ነው። ስለዚህ የሚያስደንቅ ነገር አለው እዚህ ጋር ልብ ብሎ ላጠናው። እንዴት አንደኛ እግዚአብሔር ያረዳሽ እኔ እንዲህ ይረዳሻል። አየህ፣ ረሃብ ዘመን ሊረዳ የሚችለው ሊደግፍ የሚችለው ሊያቆም የሚችለው እግዚአብሔር ብቻ እንደሆነ ያውቃል። እኔ ገረመኛ አይደለም። ጨካኝ ንጉስ ነው። በቤተ መንግስት ውስጥ ምንም የሚጎደለው ነገር የለም። ነገር ግን ይህንን አይነት ክስረት፣ ይህንን አይነት ቀውስ፣ ይህንን አይነት ውድቀት ሲከሰት ዝም ብሎ መመልከት አልቻለም። ማቅ ለበሰ ይላል። ወደ ንስሐ ነው የመጣው፣ ወደ እግዚአብሔር ነው የመጣው። ማቅ ለበሰ። ልብሱን የንግስናውን ልብሱን ምን አደረገው? አወለቀው። አወለቀና ማቅ ለበሰ። ማቅ መልበስ ብቻ አይደለም እቷን ነቢያት ከእግዚአብሔር ጋር የሚነጋገሩበት የእግዚአብሔርን ሕዝብ የሚያሳርፉበት ነበር። ስለዚህ ምንድን ነው ያለው? ኤልሳን አንገቱን አምጡልኝ። እንዴት እሱ ላይ ነቢይ እያለ እንዴት ረሃብ ይሆናል? በዚህን አንዳንድ ጊዜ እኛ ሀገር ነቢያቶች አሉ ወይስ የሉም የሚለው ጭቅጭቅ ሙግት የሚነሳ ይሄ ነው። ነቢያት ካሉ እንዴት ህዝቡን አላሳረፉትም ተብሎ ሙግት ይነሳል። በዚያ ወይ እሱ ሌላ ቶፒክ ነውና እዛ ውስጥ አልገባ። ግን ምንድን ነው እዚህ ጋር እንደምንማረው ነገር ነገስታት ለህዝባቸው መራራት፣ ለህዝባቸው ማዘን አለበት። ስለዚህ አንዳንድ ጊዜ መሪዎች በራሳቸው የቴብል ልክ ቴብላቸው ላይ በሚቀርበው የመንግስት የምግብ ልክ ህዝቡን ባይለኩ ደስ ይለኛል። እንደው ይለካሉ ብዬ አላስብም። ከለኩ ደግሞ ግን ልክ አይደለም፣ አግባብም አይደለም። እኔ ስለጠገብኩ ህዝቡ ሁሉ ጠግቦ ያድረዋል ማለት አይደለም። እና ቅድም እንዳልኩህ ያው ኤልሳ ከዛ በኋላ ትንቢትን ተናገረ። ምን አለ ኤልሳ? ራሱ የተናገረዋል ይህን ጨካኝ ንጉስ ተመልከቱልኝ ብሎ ተናግሯል። እና እዛ ጋር እንትን በለው እና ይሄ ኢኮኖሚ ክራይሲስ ዓለምን ሁሉ እየነካ ነው ያለው፣ ግን እኛ ልንቋቋመው የምንችልበት ልክ አለ ወይ? ይህንም መንግስት ሊያስብ ያስፈልገዋል ብዬ እንደው በዚሁ ምክንያቱም እንደ እግዚአብሔር ሰው እዚች ምድር ላይ እንዳለ ሰው ህዝብ እንደሚያሳዝነው ሰው ለህዝብን ወደ እግዚአብሔር መንግስት ለመመለስ እንደተጠራ ሰው ይሄ ያሳስበኛል። እኔ አስባለሁ፣ ምክንያቱም ጀስት ወደፊት ምንድን ነው የሚሆነው? በየጊዜው ሀገራችን ላይ አይተህ ከሆነ የኑሮ ውድነቱ እየጨመረ ነው። ሰው አንዳንድ ጊዜ መሀል ከተማ የሚኖር ሰው ወደ ዳር እየሸሸ መጨረሻው የት ነው ብዬ አስባለሁ። እና ይህን ደግሞ የተሰጣቸው ይህን ስራ የተሰጣቸው ሀገርን የሚያስተዳድሩ ኢኮኖሚውን፣ ፖለቲካውን የሚመሩ ሀገር የሚያስተዳድሩ አሉ። እና መንግስት የኔ ነው የኔ ቪው ነው። የፖለቲከኞቹ የራሳቸው ቪው ይኖራቸዋል። እኔ ግን ምንድን ነው ሶስት ነገር እንደው ይጠበቁበታል ብላ ብዬ መንግስት ማዘጋጀት ለህዝቡ ማድረግ አለበት ወይም ደግሞ መከናወን አለበት። ለምን አብያተ ክርስቲያናቶች እንዲያደርጉ ይሰሉ ብቻ ሳይሆን እኛም አንዳንድ መፍትሄዎችን የሚመስሉንም መጠቆም መቻል አለብን ብዬ አስባለሁ። ስለዚህ አንደኛው የኑሮ ውድነቱ ማርገብ አለበት፣ ማረጋጋት አለበት። የኑሮ ውድነቱ ላይ ጫና የሚያደርጉ ነገሮችን መንግስት እየጨመረ ባይሄድ ጥሩ ነው። ከመንግስት ይሄ ይጠበቃል ብዬ የህዝቡ የተረጋጋ ስቴብል የሆነ ኑሮ ዓለም ያመጣው የኑሮ ውድነት አለ፣ ጫና አለ። ያንን መሸከም በማይችልበት ደግሞ ሌላ ሸክም
መጫን የለበትም ያምናለሁ እና ስለዚህ ማርገባለሁ ሁለተኛ አንዱ ትልቁ በሀገራችን የኑሮ ጫና እየፈጠረ ያለው የቤት ክራይ ነው የቤት የመኖሪያ ቤት ቀውስ ነው የመኖሪያ ቤት ቀውስ አሁን ምንም በህግ ለመወሰን የተሞከረ ቢሆንም ያለው ክራይ ራሱ አሁን ሰው እየከበደው ለምን ትምህርት ቤት ሲጨምርበት የምግብ ሸቀጦች ሲጨምሩ ትራንስፖርት ሲጨምር የተለያዩ ነገሮች እየጨመሩ በሚሄዱበት ሰዓት ያንን መክፈል የሚያቀጥበት ሁኔታ ይመጣል እና አንድ መንግስት ለዜጋው ሌላው ዓለም ላይም የሚያረጉት ነው ለዜጋቸው የመኖሪያ ቤት ማዘጋጀት በአቅሙ በስታንዳርዱ በአቅሙ አሁን ብዙ ጊዜ ለሚድል ክላስ እንኳን የሚሆን ቤት ያለ አይመስለኝም ያቱም ይሰሩት ሪል ስቴቶች ዋጋቸው ስታሳይ የትየለሌ ነው እና ምልል ፈልጌ ነው እነዚህ ማድረግ ትምህርት ጤና መሰረት ማርቶች እየሰሩበት እንደሆነ እናውቃለን እና ለውጥ እንዳለ እናውቃለን ግን ይሄንን ላይም ትኩረት መሰጠት አለበት ብዬ አምናለሁ እና እንደ ሀገር እንደ መንግስት ጫናን ማቅለል ኑሮን ማቅለል ሰው ስቴብል ሆኖ እንዲኖር ማድረግ ከመንግስት ይጠበቃል እና ምክንያቱም እኛ እንደ ሌሎቹ ዓለም ሀገሮች ያለውን ኢኮኖሚ ጫና መቆቀብ አንችልም አሁን ሰሞን እኛ ደግሞ ምን እንደሚከሰት አናውቅም አሁን ቅድም እናነሳሁት እስራኤል ኢራንን ከደበደበች የነዳጅ ምርቶቹን ማጣሪያዎቹን የተለያዩ ነገሮችን የምትመታ ከሆነ ጠልቅ በዓለም ላይ የነዳጅ እጥረት ክስተት ይከሰታል ኢኮኖሚ ጫና በእንቅርት ላይ ጆሮ ደግም ነው ስለዚህ እነዚህ የተፈጠሩ ክስተቶች ብቻቸውን አይደሉም ስለዚህ ይሄን ያህል ሌላ ጊዜ በስፋት እናነሳዋለን ይሄን ያህል ኢኮኖሚ ጫና ያመጣል ስለዚህ ቤተክርስቲያን ምን ማድረግ አለባት አብያተ ክርስቲያናቶች መሪዎች ምን ማድረግ አለባቸው እኛ እዚህ ጋር የምናወራቸው ነገሮች ያው ታስተውሳለህ እንግዲህ አስተያየቶች በተለያዩ ሰዎች አስተያየት ይሰጡናል እንዲህ አይነት ምህርቶች በቤተክርስቲያን እንደሌሉና እንደተረሱ ነው እየሰማን ያለ ነው እንደው ሙሉ ለሙሉ ይሄን ብቻ ለሊትና ቀን ታስተምር የሚልም ሳቤ የለንም ግን ባላት ፕሮግራም ህዝቡ ለክርስቶስ ኢየሱስ መጻት መዘጋጀት ስላለበት ይሄንን ማስተማር መቻል ዘመኑን ማሳወቅ መቻል በዘመኑ ውስጥ የሚከሰቱትን ነገሮች ሰዎች እንዴት መረዳት እንዳለባቸው ማስገንዘብ አለባት ብዬ አምናለሁ ሌላው ቤተክርስቲያን ማድረግ ያለባት ነገር ሁሌም የምናነሳው ነገር ጸሎት ነው ትጉና ጸልዩ አይደለም ይላል ተከታ መጸለይ እመኖቹ እንዲጸልዩ ቅዱሳን እንዲጸልዩ በቤታቸው እንዲጸልዩ ያስፈልጋል ይሄንን ማድረግ አለባት በዛሬ ብዙ ቸርቾች ከጸሎት ርቀዋል እንደው አናነሳው እንጂ ብዙ አዳዲስ ቸርቾች ነው ከመድረክ ላይ ካለ ጩኸት የዘለለ ህዝቡን ለጸሎት የሚጋብዙ እንብዛ ማይታሹ እንደው ማሁን ቆሞ እንደሆነ አላቀም የተከፈለ ሁሉ እኮ የሚጸለይበት ጊዜ መጥቷል እኛ ዘመን ላይ ይሄ ጸሎት ለምድራዊ ነገር ብቻ የኢኮኖሚ ጫናው ስላለ ቅድም ያወራናቸው ነገሮች ስላሉ ለኢኮኖሚ ጫናቸው ሰዎችም ጸሎት ሲፈልጉ ምንድነው የሆነ ነገር ለማግኘት ቤት አያስፈልግም አይደለም መኪና አያስፈልግም ገንዘብ አያስፈልጋል በዚህ ምድር ላይ ስንኖር ስራችንን እየሰራን ተረጋግተን ዘመኑን እያወቅን በማስተዋል ግን እየተመላለስን ቤተክርስቲያንም ይህንን እያሳሰበች የሚሰራውም ተግቶ መስራት አለበት
يجي سرح كده نجزاير سلم يبارك زمنك أربعة سرح منام يعيالنا دلهم إيه اللي تابك أسفل لقال مثلاً تكتو إسراء بسألك إسراء بونات إسراء بكن النات إسراء بدعمان النات إسراء الجنجل كامس أي سبسب كتفاتي سبسب إن بيت كريستيان ما استمر على بعد وناتنا تفات عمزة قداتالو قداتالو سلازي بيت كريستيان هن أبكرا ما استمر مجال على بعد يسرو وانجيلن مسبك ممسكر غوربيت لغوربيتو اندي مسكر مادرك إن ماكس بيت كريستيان بسلتانا بتمرت ماكس على بعد እኔ አንዳንድ ቸርቾች ስትሄድ በሳምንት ወር ውስጥ እንደው ተከታተለ ሄደ ከሆነ እኔ ብዙም የዛደለው የለኝም ስራ የሚሽን ፊልድ ላይ ስለሆነ ገጠሮች ላይ ስለሆነ አንዳንድ ግን እገባለሁ አንዳንድ ቸርች እዚህ ሁድ ባለው እዚህ አዲስ አበባ ባለው ግዜ ረፍት ባገኘው ግዜ እገባለሁና አንዳንድ ግዜ የሚሰበከው ነገር ራሱ ሳይገባ ተወጣለ ዶክተር ህዝብን ለወንጌል አዌር ማድረግ አለብን ለጸሎት አዌር ማድረግ አለብን ለምጻቱ እንዲዘጋጅ አዌር ማድረግ አለብን ምን ያርገ እየሰራ ስራውን እየሰበስ ጽድቅ እንዲሰራ ዛሬ እኮ ዓለም ከተቸገረችበት አንዱ እንደው ሙስና የሚለው ቃል አይገልጠው ዝርፊያ ዝርፊያ የሚለው ቃል ነው የሚገልጠው ወንብድና ሌብነት የበዛበት ነው ስለዚህ ቅዱሳን ህይወታቸው ከዚህ የነጻ የጸዳ እንዲሆን በእግዚአብሔር ቃል ማነጽ ማሳደግ ያስፈልጋል እስከጨዋታችን ረገብ እንበል ከጨፈራችን ረገብ እንበል ሴሌብሬት እናደርግም አይደለም ወሰንዴ ሴሌብሬት እናረጋለን እናመልካለን እኔ አምልኮ ላይ መርህ የለኝም ሰው እንደተሰማው ማምለክ አለበት የሚል መርህ ላይ ያለኝ ግን ሲረገብ እንበል ሲቆም እንበል ሲናስተውል ይሄንም ቤተክርስቲያን ማድረግ አለባት እርግጠኛ ነኝ ኢሚዲያ የሚሰሙ ሰዎች እየማረግ አለባቸው ሁለተኛ አብያተ ክርስቲያናትና ካውንስሉ ብዙ ጊዜ አስተናቸዋል እኔ አንዳንድ ጊዜ ቅርታ አድርግልኝ ካውንስሉ ፍቃድ ከመስጠትና አመታዊ ሪፖርት ከመቀበል ውጪ ሌላ ስራ የለውም የሚል ጥያቄ ያጭርብኛል ትልቅ አቅም ትልቅ ፖዚሽን ላይ ያለነው ባዋጭ በህግ የተሰጠው ትልቅ ስልጣን አለ አላፊነት አለበት እነዚህ ከነሱ ትልቅ ስራ ይጣበቃል በሱ ስር ደግሞ ያሉ ህብረቶች አሉ ህብረቶቹ የተደራጀ ኦፊስ ያላቸው ይመስለኛል ስለዚህ ለመሪዎቻቸው በስራቸው ላሉ አገልጋዮች መሪዎች ስልጣና መስጠት ማስገንዘብ ማንቃት ቤተ ክርስቲያን የጥፋት ምሳሌ ያጥያት ምሳሌ የርኩሰት ምሳሌ የሌብነት ምሳሌ ሳትሆን የጽድቅ የቅድስና የክርስቶስ ምሳሌ እንድትሆን ማድረግ ይተበቀባቸዋል ለምን ይሄንን ስፍራ ዕውቅና ላገኙበት አይደለም እግዚአብሔር ይሰጣቸው እግዚአብሔር ነው ይሰጣቸው ይሄ ነው ማለት እግዚአብሔር የሰጣቸው የሱን ሐሳብና ፍቃድ በመድሪቱ ላይ እንዲፈጽሙ ነው ብዬ ነው ማስበው። እኔ ለአገልግሎት ሲጠራኝ የሱን ሐሳብና ፍቃድ እንደፈጸም ነው። ብዙ ስብስብ ችግር አለ? አዎ። አንዳንድ ጊዜ ችግሩን መግለጥ እኮ ያስፈልጋል። መሰወር አይደለም መግለጥ። መግለጥ አንዳንድ ጊዜ የገለጥከው ነገር ምን ይሆናል መሰለ ለሁሉ ስለሚታይ ሁሉ እንዲጠነቀቅ ያደርጋል። መፍቴም ያመጣል ስለዚህ እነዚህን ነገሮች ማድረግ መፈጸም ማከናወን አለባቸው ብያ አስባለሁ እነሱ ብቻ አይደለም እኛም አለብን እኛም በዚህ ሚዲያ የምናገኛቸውን አዳዲስ ነገሮች ብቻ ማቅረብ ሳይሆን ያሉት ምድራችን ላይ ያሉትን ችግሮች ጠቆም ጠቆም ያደረግን እንደ እግዚአብሔር ቃል በሚሰማን መፍትሄዎችንም ደግሞ እንደው ፎርስ ፋውንደርም መሆን የለብንም ነው ችግር ለቃሚዎች መሆን አለብን በያላምንም ግን ችግሮች አሉ ችግሮች እነዚህ ናቸው እንደዚህ መፍታት አይቻልም ወይ የሚል ደግሞ የመፍትሄ ሐሳቦችንም የማቀፍ ኃላፊነት አለብን ብዬ አስባለሁ ወንም ይልቃል እንግዲህ እኔ በተየከ መሰረት ያለኝ ነገር ይሄ ነው
እግዚአብሔር ይባርክ። በጣም በጣም ጥሩ እና ገንቢ ግሩም አስተያየት ነው የሰጠህን። አንድ ቢህል ያገራችን አንድ ቢህል አለ፣ በሽታውን የደበቀ መድኃኒት አይገኝለትም ይባላል። እና ወደ መጨረሻ ላይ የተናገርከው እንዲህ አይነት ችግሮች ሲኖሩ የመፍትሄ ሀሳብ እንዲመጣ መጠቆም እኛም ኃላፊነትም ነው ግዴታም ነው። ስለዚህ እንደ ምፅዓቱ አዋጅ ነጋሪ አገልግሎት እንደዚህ አይነት ነገርን በኔጌቲቭ መልኩ ማጉላት ሳይሆን ለመፍትሄ ስለሆነ አድሬስ የምናደርገው። ስለዚህ በጣም እግዚአብሔር አብስቶ ይባርክ። በጣም ጥሩ ነገር ነው ያነሳህልን። ውድ አድማጮቻችን ከፓስተር አለማየሁ ነቡ ጋር የነበረን ቆይታ ይህን ይመስል ነበረ። በዚህ አጋጣሚ ለምትሰጡን ገንቢና ጠቃሚ አስተያየት እናመሰግናችሁ እንወዳለን። ይህንን ዝግጅት በሀሳብም በገንዘብም መደገፍ እፈልጋለሁ ለምትሉ ወገኖች ከስር በምናስቀምጠው አድራሻ ልታገኙ ትችላላችሁ። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ ተመልሰን እንመጣለን። እስከዚያው ጤና ይስጥልን። አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት መልካም ጊዜ።